አንድ የዝንበው ጋይስ ግን አሁን የመጣችሁት ወደ እንሳሮን ሳሮን ደግሞ በታሪክ ውስጥ ወንድም የሚያመጣኝነት ታውቃላችሁ። እናንተ አሁን ምን ተብለው እዚህ ስመጡ ይወደዳችሁ ጥር ያላችሁ ነገር ካለ ትንሽ አጥራ ያላችሁ ምን ግን እንሳሮ ስትመጡ ወንዴ ነው መናጋችሁ ሁለት ቦታ ነው ያያችሁ ታዲያ ሶስት ቦታ ያላያችሁት ደግሞ በጣም ብዙ የሆነ ቦታ አለ። ያላያችሁ በጣም ብዙ ቦታዎች አሉ። ማታ ሲሆን እንሳሮ ምን እንደሚመስል ምትታል አለ። ጧት ስትሆን ጧት ሄደን ቀደም የሄድንበት አርሶ አደሩ የሚያደርገውን እንቅስቃሴ ሁሉን ነገር ስታያት ያችን እንሳሮ ታገኛለህ። አሁን ያያችኋት በጣም ሶስት ተራተራና ይሄ ማለት ሰው እንደዚህ በቀላሉ ሊያገኛችሁ ግን ቀጣይ ስትመጡ ወቅቱን ያማከለ ሰላም የሚሆንበት እና ደግሞ ውሎ አዳር የሚሆንበት እኛ የእኛ ቡድን ባይዘወይ ልንገራችሁ 150 እስከ 200 ሰው የሚችል ድንኳን አለ። ማለት ድንኳን አለ ማለት የፈለገ ቦታ ላይ ሄደ ስታንድ በሆነ ጉድጓድ ቆፍረ የራሱ ሽንት ቤት የምትጠቀምበት ድንኳን አለ። ወደ 200 ምናምን ስሊፒንግ ባዝ የራሱ ድንኳን አለ። እኛ ለቱር የተዘጋጀ ከተማ ላይ ስንመጡ ማረፊያ አጣ ምናምን እንዳትሉ ችግር የለም። ደህንነት እኛ አምስት ብቻ እንዳንመስላችሁ ደህንነት እኛ አምስታችን ለእናንተ ብቻችን አሁን በኋላ እናንተ ስንቼ ብትመጣ በጣም ብዙ የሆኑ የሚያጓት ይመስላል። ስለዚህ እንሳሩን አላያቸው አልጠገባቸው ቅር የሚላችሁ እናመሰግናለን። ሀገራችን ስለቻላችሁ ለእኛ ታላቅ ደስታ። እንግዲህ ሲጠብቃቸው የነበረ ቡድን የእንሳሮ ፋኖ ነው። እናንተ ምናልባት ሚዲያ ላይ የተዛባ መረጃ ልትሰሙ ትችላላችሁ። ፋኖ ማለት ማንነትን ማስጠበቅ፣ ሀገርን መንከባከብ፣ ይህን ገበሬ ሰላም ሆኖ እንዲያድር መጠበቅ ዘራፊ ቡድን አለ። የእንሳሮ ፋኖ ማለት የተደራጀው አብዛኛው ሰው በተማሪ ፋኖ የተደራጀው መቃጠር አለው። ዋናው ማህበረሰቡ ሰላም ሆኖ እንዲያድር እናንተ ሰላም መታችሁ ሞታሉ እናንተ ሌላ ኢንቨስት ምታደርጉ ግን እናንተ የሆነ ነገር ብትሆኑ ስማችሁ የሀገር ኢሜጅ የሚቀይር ስሜት ያለው ማለት ነው። ኢሜጅ ስትገልጹ የምንለቋቸው ቪዲዮዎች ላይ የምንለቋቸው አራት ልገብ ይችላል ቦታውን ቀርቦ ደግሞ አጣርቶ ቀርቦ የሚሰውር የተደራጀ ነው። ምንም ስጋት አይገባችሁ። በመጣችሁ ደስ ይላል። ማንኛውም ሰው በሀሳብ በአመለካከት በሌላ ነገር መደገፍ በማንኛውም ሁኔታ የሰው ልጅ ገንዘብ መስጠት የለበት እንደዛ ብለና ሰርቶ መብላት ራስ መጠበቅ ሀብት ነው። ከዛም በላይ ኪፕ አድርጉ። ላንጉጅ በማይሰሙት ወይ ትራንስሌት አድርጋችሁ ወደ ንገሯቸው። እንዴት ነው ሀገራችን? አንድ ሰው ሀገሬ ወዳ ብሎ ሌላ ሁለት ሀገሩ ሰውን ሀገር እንገነባለን እና እቺ መሆን የለበትም። ከምናወራው ከምናረገው ነገር ሳይ አብዛኛው ታከለ ¿Qué? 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 ¿Qué